እኔ 9 ወር ሙሉ ተከታታይ እንትን ፈረድ ፈሰኝ ነበር ከዛ በኋላ ፈሰኝ ምንም አይደለም 11 ሰዓት ስራ ሄዳለሁ ማታ 1 ሰዓት ተኩል ነው የምመጣው እዚህ ለመምጣትም ጊዜ አልነበረኝ አልመጣም ቸርች ማልገባም በቲቪ ስከታተል ነበር እንደዚህ ሱሳውጭ በስልክ ነው የተጸለየልኝ ሲጸለየልኝ የሆነልኝ ነገር ሃይላንድ ውሃን ሲጸለየልኝ በሃይላንድ ውሃን ሲጸለየልኝ እቺ ውሃ እስከሚታልቅ አረግዛለሁ እስራኤል አምላክ ድንቅ ያረጋል አረኩ ከዛ በኋላ ቁጭ አረኩ ውሃን የቀመስኩ ስራ ያዳለሁ ስመለስም ቀነሳለሁ ከዛ በኋላ ውሃ ሲታልቅ አረገዝኩ ጣም 8 ወር ነው ለጌታ ከዚህ በላይ አሁ ያለች ያለችው ለዘጠኝ ወር ያለ ማቋረጥ ደም ይፈሳታል ለዘጠኝ ወር ያለ ማቋረጥ ደም ይፈሳታል እና በስልክ ነው የጸለይክላት በስልክ ስትጸልይላት ውሃ ያዥ አልካት ውሃ ያዘች ይሄ ውሃ እስኪያልቅ ጠጪ ይሄ ውሃው እንዳለቀ በሕይወትሽ ላይ እግዚአብሔር ተአምራትን ያደርጋል አልካት ውሃው እንዳለቀ ያ የሚፈሰው ደም ቆመ ልጅ ሆኖ የስምንት ወር ልጅ ይዤ መጥቻለሁ ያለች ነው አይላንም ይባላለሁ የእግዚአብሔር ክብርና ምስጋና ይገባል እኔ እዛ እንትን ምድሪሽ እኔ እጄ 10 ወር ሙሉ ነው ከሰጠው ማለት ነው ፓስፖርቱ 10 ወር ሙሉ ሆኖ ሲሲድ የለም ይላሉ ሲሲድ የለም ይላሉ ይሄ ምንድነው ብዬ እንደገናም ደሞ ሳይነው እስቲ ሊሞክር ብዬ ሲጣራ ተቃጥሏል 10 ወር ሙሉ ቆይቶ ያንቺ ተቃጥሏል ምንም እንትን እንደገና ተነሽና እንደገና ፓስፖርትሽ አሳድሻለ እንደ እኔ እንደገና 10 ወር ሙሉ ቆይቼ እንዴት አሳድሻለሁ ስለ አሳራሽ ምን እንደሆነ ትክክል አይደለም አለ እንደ ብዬ ሳይነው መጣው ማስቀኝኖ ሳይነው ደንግጬ መጥቼ አድሬስ ማስቀኝኖ እዚ መጣው ልክ እዚ ጋር ቆሜ ዘይቱን ፓስፖርት ላይ አሮጌው ላይ አስቀብቼ እኔ ማስቀኝኖ ስምስ ዘንሳት ፕሮግራም አለቀ ሲሄድ ለ10 20 ጉዳይ ሲል ሚሴጅ ገባ ፓስፖርት ገፍቶሻል ውሰጅና ማን ነው ለጌታ ክብር የሚያመጣ ይገባል ከዚህ በላይ ከዛ ሌላ ደሞ እሱን ልክ ኦሮቤጂ እንትን ወርቀት ሰጠው ሀሙሴ እጄ ተቀብዬ መጣው ኡድ እዚ መጥቼ ከቀባው በኋላ የዳላላ ሰጣለው ብዬ በምን ብራውን ሊሄድ ነው እኔ የሚሰጠው ብር የለኝም ስል በና በዱቤ ትልካለ ስል አልክም እኔ በዱቤ 45 ሺህ ብር ካልከፈረሽ ከሆነ በዱቤ አልክም ስል በቃ እንደው ውሰድ እግዚአብሔር ያውቃል ብዬ ኡድ ሰጥቼ ማስቀኝኖ ደጋግመም እዚ መጣው ሲመጣ አይነስ ማላቅ ክብር እንደው ስራ ቦታ ማላቅ ሰው በቃ ነይና ንግድ ይሆንልሻል 38 7000 ብር ነይና ተቀበይ አለ ማቼ ነው ስል ከጉባኤ ውስጥ አውጥተህ እዚያብር የሚፈልግ ሰው አለ ኑውጡ ብለህ እዚህ ጋር አስቀምጠህ በሳይ ጸለይ ሃይዞሽ አትፍሪ እዚያብር ምንም ሰጥሻለሁ ማይፈራው ነገር አይወርስም ብለህ ጸለክ እዚህ ጋር ሲጸልይ አሜን ብዬ ሄርኩት ኦሮብ ሊክ ውለሳት አካባቢ ስታዲየም ጀሞናይና ቡክሲ ዘሽናያለ እሺ ብዬ ኦሮብ ሲሄድ አርብሊያት እዛ ማብራታይሊ ነኝ እንዳው እዚህ ነው የቀበልኩ ማብራታይሊ ሂጂና 37000 ብር ተቀበይ ብሎ ፈርሞ ሰጣ እሺ ብዬ ወስጄ እሱንም አመሰግናለሁ ጌታ እግዚአብሔር አንተን ይባረክ ማላቅ ቦታ ላይ ጌታን አክብሩላት ከዛ እሱን ልክ ተቀብዬ አመሰግናለሁ ተቀብዬ ነበርኩት አሁንም ደሞ የደላላ የሰጠው ፓስፖርት ሺ እዛ መጀመሪያ አሮጌው የሰጠው ሳይ ማይተም አርጎ ሳይከፍት ሰጣ አይሰራም ፓስፖርት ሻል እንዴት አይሰራ አሁንም ደሞ ውጊያው ጀመረ ብዬ ልክ አርብ ደላላው ጋር የሰጠው ቦታ ሲሄድ አራይነ ሰጠው ሺ እንጂ ከፍቼ ነው ሰጣው አላቅም ማለ እንዴ አላቅም አርኮ አው እሺ ብዬ መጥቼ እሱ ከስራ ቦታ ሲመጣ ያንተ ውሃ ነበር ዘይትና ተቀልቅሎ ከዛ ያሁንም አሮጌው ላይ ቀብቼ እንደውም አልሄድም ምንም አይልም ከሰራ ይስራ ብዬ ቁጭ ብዬ አርብና ነገረው ልክ ኡድ ደሞ ፓስፖርትሽ እኮ ተሰራ ዝም ብሎ ነው እንትን ብሎ ነበር አሁን ተሰራ አለ እንዴ በቃ እሺ ብዬ አሁንም አመሰግነ ታውኩት እሱን ከታው በኋላ ደሞ ይኸው እዚህ ጋር ይግሩ በጣም ያው ምልክቱም አለ በጣም አብጦ 15 ቀን ሙሉ እቤት ሆኛለሁ እንዴ እርስቼ ለካ ውይ ባርገና ባልቤተ ነበር እዚህ ለካ የእስራኤል እኮ ውሃ አለ ሲል እና እስካሁን ድረስ አጥቲ ያለሽ እንደ ብሮ እራሱ ጸልቶ እራሱ ቀባ ልክ የዛሬ ሳምንት ጠፍቶ እንዳለ ምልክቱ ማለት ጠፍቶ አደረ
ከዛ እዚያብየር አንተ ተባረክ በቃ እዚያብየር የእስራኤል ያዋሪያ እዚያብየር ይሰራል ብዬ ጸልቼ ቤተውኩት ይሄ ነው ምስክር የውላችሁም እዚ ጋር እቤቴውናቱ አትጨነቁ እዚያብየር ይፈታል ጋስታውስን ገብቼ ምስክር ያለው እሱ የሰራው ነገር ሁሉም ይሆናል ሃሌሉያ አክብሩላ ከዚህ ወር በፊት ማለት ነው ያለፈው ወር ላይ ወላይታ ሶዶ ጌስታውስ ፕሮግራም ላይ ያለ አንተ ባወጣው ቃል መሰረት እኔ አዲስ አበባ ነው የምሰራው እና ጌስታውስ በወላይታ ዙሪያ ያለው ሰዎች የትም ሀገር ከኢትዮጵያ ከኢትዮጵያ ውጭ ያሉት መታችሁ እኔ ጋር በመጣው የእናንተ ጉዳይ የእናንተ አሳባችሁ እግዚአብሔር ያከናውናል ጣሎታችሁ ይሳካል ሰርታችሁ ማይለወጣው ነገር ይለወጣል ስል በዛው መሰረት በወላይታ ሶዶ ህርኩት 28 26 ነው 27 ላይ ህርኩት እዳ አርብለት ጌስታውስ ገባሁት ቅዳሜ ወጣሁት ወላይታ ሶዶ ደሞ አድሬ አዲስ አበባ ተመለስኩት ብዙ አመት አራካ ላይ ተለፍቼ ነው ስለፋ ከኔ ማይለፉት ያገኛሉ ይሰራሉ ቤት ማኪና ይገዛሉ ባዱነት ይታየ እንቢ አለን ወደ አዲስ አበባ መጣሁ ስሰራ ይዝም አልሳካማል በቃ ቤት ለማግዛት ሌላ ሌላ ነገር ይመኛሉ ግን እንቢ አለን ጸልያለሁ ተጋለሁ ግን እንቢ አለ ከዛ ወዲያ ጌስታውስ ገባሁ ከገባው አርብ ነው ቅዳሜ ወጣሁት አዲስ አበባ ውድ መጣው ሳይኖለት ከሰው ጋር 300 ካሪ አራካ ስታዶም ፍላፊት ገዘው ምን ገዘው ቃል በወጣ ምን ያለ ነው እያለ ያለው አርብ ጌስታውስ ገባው አለ ወላይታ ዙሪያ ያሉ እዛ ወላይታ እንድገቡ የዛሬ ወር የነበረው ጌስታውስ ጥሪ ላይ እዛ መጥቼ ጌስታውስ ገባውኝ አለ ምንም የለኝም አለ ገንዘብም የለኝም አለ አልተሳካልኝም አለ ስገባ ግን አንተ እንደዚህ ብለ ባረከው እግዚአብሔር ባለጠጋ ያደርጋል አልከው እግዚአብሔር ሀፍታም ያደርጋል አልከው አርብ ከጌስታውስ ወጣ ሰኞ እለት ላይ አረካ ስታዲየም ፍለፍት ቤት ገዛው ያለ ነው ለጌታ ሁሉ ይቻላል ለኢየሱስ እህቴ ወደዚህ ስፍራ ስመጣ የ8 ወር እርጉዝ ነበረች እና ወደ ሐኪም ቤት ተራ ለመወልድ ስትጠይቅ ትክክል አይደለም አቀማመጡ ትክክል ስላይደለም ስለዚህ ወይ እሷ ወይ ብላቴናው ይሞታል ነገር ግን ወደዚህ ስፍራ ከመጣሽ በኋላ አንተ አዋጁ ተሽሯል በሰላም ትወልጃለሽ ቆንጆ ልጅ ይዘሽ ታመጫለሽ አልካት ይሄው ቆንጆ ልጅ ይዤ አምጥቻለሁ ይያርሽ ነው ለጌታ እልልታ ጭብጨባችሁ ከፍ ይበርስኪ እነምለ ያባቴ ልጅሽ ይውጣ አሎስ ልጄ አቀማመጡ ልካን ነበር ሶልድ ጊዜ ወይ እኔ ሞታለሁ ወይ ልጄ ይሞታል አንተ ጸለይክ ያኪም አዋጅ የሰማችሁ ተነሱ አልክ ስሜን ጠራኸኝ በጉባኤ ልጅሽ አይሞትም አንቺም በሰላም ተወልጃለሽ ሁለታችሁም ሰላም ትሆናላችሁ አልከኝ እልልታ ጭብጨባ ለጌታ ክብር ሃሌሉያ እየሱስ ጌታ ነው እሰይ እስቲ ስታምር እልልታ ጭብጨባ ለጌታ ክብር ሁሉ እንደሚችለው ሃሌሉያ ኢየሱስ እልልታ ጭብጨባ ከዚህ በላይ ሰይጣን መጥፎ ነው እቺ ቆንጆ ልጅ ሞታ ነበር አዋጅ አይሰራም እስቲ ሁላችሁ እንዲህ አርጉ ጽንሳቹ አይበላሽም አሜን ጻጋቹ አይበላሽም አሜን ተስፋቹ አይነካም አሜን እግዚአብሔር ይጎበኛችኋል አሜን በጌታ በኢየሱስ ስም አሜን ተባርከሻል ስሜ ትግስት ይባላል የመጣው ተብራዩ ነው እግዚአብሔር ያመው የሞተን አዋጅ ከቤቴ ነቅሉልኛልና እግዚአብሔር አመስግኑልኝ ሃሌሉያ ይሄውን ለምንድነው ባለቤቴ በጣም ያመው ነበር ስለ በጣም ሳይሆን ባንድ ቀን በቃ የሆነ በህልሙ ይደጋገማል የሆነ ሴት በህልሙ ዘመርናቸው ቢሰምናቸው ብዙ ጊዜ መቃብር ቦታ ተወስደዋለች ካንገቱ ላይ ብር ተወስዳለች አልጋ ምናም ታሰራለታለች ከዛሬ 3 ሳይታመም ከ3 ቀን በፊት ማለት ነው ፍለፊቱ ላይ የሬት ዘላለች ትንከባላለች ትስቅበታለች
ከዛ አንድ ቀን ማታ ላይ እግሩ አበጠ መተፈሳጋተው ከዛ እንደም ይወደ ነው ዶክተር ነው ተደወለለትና እንደዚህ እንደዚህ እግሬ እኮ አበጠ ምናምን ሲለው በቃ ወጥቶ ብለና አለው ከዛ ሄደ ሲሄድ እግሩ አብጧል ምናምን ከዛ አየውና ቶሎ እትዮጣዊ የሚባል ሆስፒታል አለ እዛ ላከው ሳይው ዶክተር በጣም ደነገጠ ልብ ላለው ኬዝና አንተ ማየው ነገር በጣም ይለያያል ሁሌ ደግሞ ፎቶን ይጀምጣለው እዚ ከዛ አየውና በቃ ቶሎ ምንድነው በካሜራ ልብ ይታያል ካልሆነ ደግሞ ኦፕራሽን እናረጋለን ካልሆነ ወደ ህንድ ሀገር ሄደ ልታከም ትችላለህ አለ በጣም በጣም ተደነገጠ ቤተሰብ እንዳለ ማለት ነው ከዛ ገስ አንተ ደግሞ በጣም ይወዳል ሁሌ ያያል ቤት ውስጥ ማለት ነው ከዛ ገስታው እዚህ መጣው እዚህ ማክሰኞ ማለት ነው ከዛ እዚህ ነው ፎቁ ላይ ተጸለየለትና ተጸለየለት ምንም ማጥቶ ነው ኦፕራሽንም አትደረግም ሰላም ትሆናለህ አለው ከዛ ሌላም ነገር ተነገርከው ከዛ እነተም እንዳለ ማክሰኞ እዚህ ገስታው ውስጥ ገብተን ማለት ነው ሐሙስ ነበር ቀጠሮ ዶክተሩ ጋር ለመቅረብ ማለት ነው ከዛ ኩላሊቱ አሲድ ነው የሚረጨው ሁሉ ነው ተማለው ከዛ ለክታየ ሲታይ ምንም ኩላሊቱም ኖርማል ነው ሁሉ ነገር ኖርማል ነው ተባለ አለልታ ጭብጨባ ለጌታ ክብር ሃሌሉያ እና ያ ያዋጅ የሞት አዋጅ እግዚአብሔር ከቤት የነቅሎልኛል ማለት ፈልግ አባቴ ስትነግረኝ ኦርዲ 75% ነው ባለቤቷ የመኖር አቅም ዘጥቷል ልቡ ሊያቆም ማለት ነው ልቡ አጠቃሬ ማለት ነው እና ወደዚህ ስፍራ መጣች እሷ ግን ባለቤቷ በጌታ አይደለም አንተን ስለሚወድ መጣ አንተ ምንም አትሆንም ሰላም ነው የምትሆነው አልክ ያንን ቃል እግዚአብሔር ቃልን አክብሮልህ አሁን ባለቤቴ ሰላም ነው ልቡም ደና ሆኗል ይያርሽ ነው ለጌታ ክብር እልልታ ጭብጨባችሁ እስኪ ሃሌሉያ እጃችሁን ዘርጉ አሁን የመጨረሻ ጊዜ ድንገታዊ ሞት ወደ ቤታችሁ አይገባ አሜን እስቲ ቀኝ ከፋርግና እኔ ይያለው በልስ እኔ ይያለው ድገሙና እኔ ይያለው በልስ እኔ ይያለው በኢየሱስም አንተ ይያለህ በሰዎች አይሞትም አሜን ባልሽ አይሞትም አሜን ልጆችሽ አይሞትም አሜን እሰነ ሞት አይሆንም በስ ሞት አይሆን ለደውለ በመትጸልየው አገልግሎት ነው እና የማጸን ካንሰር ነው ያለባት አንተ ደወልክላት ጸለይክላት ከዚህ በኋላ ተፈውሰሻል አልክ አሁን ተፈውሻለሁ ሰላም ሆኛለሁ ይያለሽ ነው ለጌታ አለልታ ጭብጨባ የማጸን ካንሰር ነው ለጌታ አለልታ አቤት የጌታ እጅ አቤት የጌታ እጅ ከምትፈውስ ማምጥሮ ከማጸን ካንሰር ሀ ሳርጀሪ የለ ምን የለ ንግግር የለ ትንፋሽ ብቻ ንግግር ብቻ እጃችሁን ከፈረጉልኝ ስም ያለው ስም የሌለው የትኛው በሽታ ከናንተ ይነሳ አሜን ከቤታችሁ ይነሳ አሜን ጨለማ ይወገድ አሜን እስ በእኛ ቤት ካንሰር አይሰራም በርሴ በእኛ ቤት ካንሰር አይሰራ እስ በእኛ ቤት ካንሰር አይሰራም በርሴ በእኛ ቤት ካንሰር አይሰራ ለሰው የማይቻል እግዚአብሔር ይቻለ ብዙ ጊዜ በየትኛው ጉባኤ ከማገለግለው በላይ በእኛ ቲቪ ላይ ባለው ስልክ በርካታ ሰዎች ደውሎ በመጸለይ ጸሎት ስለ እውነት ምሰማው ምስክርነት በጣም ካይምሮ በላይ ነው ጌታ መልካም አይደለ በአካል መምጣት ባትችሉ እንኳን በስልካችሁ ጨምር በመጸለይ ጸሎት ቋጥሮ ይፈታል አሜን ናይ ሰላም በእንኳን ጌታ ረዳሽ እቺ እህቴ ደሞ እንደዚህ ትላለች ኦርዲ ቅድም በውሃ ላይ ቃል ሲያወጣ ነበር አይደለ በዛ ነው የሆነላትና የጉበት ያማታል ጨጓራው ደሞ ትል አለበት ኦርዲ ሐኪም ቤት ራ ሆስፒታል ረስተታይ አራት ወር ብቻ ነው የቀረሽ ነው የተባለችው አራት ቀን ብቻ ነው የቀረሽ የተባለ ለመኖር ማለት ነው ኦርዲ አራት ቀን ብቻ ነው የቀረው ነገር ግን እዚህ ስፍራ ላይ አንተ ውሃው ላይ ቃል በመታወራ አሜን ብላ ውሃውን ጣጣች አሁን ሰላም ሆኜ ይኸው መጥቻለሁ ይያርሽ ነው ለጌታ አለልታ ጭብጨባ ከዚህ በላይ እንደዚህ ወንድሞች እንደዚህ ይላሉ 22 ላይ ገስታውስ ገባን አሉ እና ገስታውስ እንገባ ምን በላው የለንም ስራ የለንም አብረን የምንንከራተ ሰዎች ነበርን ገስታውስ ገባን ተናገርክ በሮች ተከፍተዋል አልክ ከዚህ በኋላ አጣጡ ማልካቸው ከዛን ቀን ጀምሮ ስራ እግዚአብሔር ባረከን እሱ ብቻ አይደለም ስራ ሰርተን ገንዘብ አግኝተን መሬት ገዝተን 40 ምንጭ ላይ ሌላ ስራ ጀምረናል ይያሉ ነው